ዶላር መጠበቅ ብቻ ነው የሚጠበቅ ከዚህ። በተፈጥሮ ይሄ ለኛ በቃ ህይወታችን ነው። ያው አየው ይሄ ቡናውን ይሄን እጣን አልቦ መቼ አምር ነበር አያምር። የህይወቴ መሰረት ነው ማለት ይችላል። እጣን ለሰው ልጅ ደሙ ነው። ወርቅ ልከን ከምናገኘው እኩል በእርግጠኝነት እናገኛለን። ከፍተኛ የሆነ የዶላር ምንዛሬ ማምጣት የሚችል ሀብት ነው። ዓለም ላይ እሱ የማይሆነው ነገር የለም። አንድ ሌትር እጣን ከ6000 እስከ 10000 ዶላር ይሸጣል። እኛ ጋር በሚገዙትና እነሱ በሚሸጡት ሰፊ ልዩነት አለው። ትክክለኛ እጣን ዋጋውን እያገኘ ነው ወይ? ሀብቱ አለ ግን ተጠቃሚ አይደለም። የሚበላው ደላላ ነው። ዓለም አቀፍ ገበያው የሚከፍለው ዋጋ ለአምራቹ አይደርስም። በየዓመቱ በሚደርስባቸው የእሳት ቃጠሎ ምክንያት ከፍተኛ አደጋ ተጋርጦበታል። ካሉ ዛፎች ውስጥ 7% ይሞታሉ በየዓመቱ። ጠፍቷል ብዬ መናገር የምችልበት ደረጃ ላይ ያለው እኛ ይዘን የቀረ ነው ካርታ ብቻ። በእኛ እድሜም ደኑን አይተነዋል፣ በእኛ እድሜም ደግሞ ጨረሰን አይተነዋል። ደኑ ለመጠበቅ አንዱ ዋስትና የሚሆነው ከደኑ የሚገኘውን ገቢ መጨመር ነው። ሀብቱ ጸጋው ለኛ የሰጠ ለማንም አልሰጠም። ያገሪቱ 75% ጣንና ሙጭ ሀብት ያለው የአማራ ክልል ነው። ጭዛፍ ምን ያህል ኪሎ ግራም በአመት ልትሰጣችሁ ትችላለች? በዝቅተኛው 5 ኪሎ በከፍተኛው 9 ኪሎ ትሰጣለች። እግዚአብሔር ያደለው ምርጥ ዛፍ ነው። እስከ 300 ሺህ ሜትሪክ ቶን ማምረት እንችላለን በየአመቱ። ሀምሳ ዛፎች ቢኖሩት 100 ሺህ ብር ያገኛል። ወርቅ